በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ በእውነት በታላቅ ስልጣን ተነስተዋል። ዲያብሎስን አስሮታል። አዳምንም ንጻ አድርጎታል። ከዚህ በኋላ ሰላምና ፍቅር ለዘላለም በምድር ላይ ይሆናል ሆኗል። እግዚአብሔር ይመስገን። እንሳት ሰጠን። እንሳት ያሰያት ያደረሰን አምላክ እንኳን ለብርሃነ ትንሣኤው ሰላም በጤና አደረሰን አደረሳችሁ። ቤተሰቦቼ እግዚአብሔር ቸርነቱ ብዙ ምሕረቱ ብዙ በልጁ በክርስቶስ ሰራልን ስራ ድንቅ በእውነት ያየነው የመስቀሉ ታሪክ ያለፈንበት ያ ታሪክ ምን ያህል ድንቅ እንደሆነ ምን ያህል እንደተወደደን ያሳያልና የወደደንና ያከበረን ስላጣችን በደላችን ተሸክሞ መስቀል ላይ ወጣ ሞትን ያሸንፎ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ ይህንን ቻናል ቤተሰብ ለመሆን ሰብስክራይብ ስለምታደርጉ ደግሞም ደውል ምልክቱን ልክት አድርጋችሁ ያላችሁን ሐሳብ አስተያየት ሁሉ በተለይ ሐሳብ አስተያየት ጽፉ ኮሜንት ጽፉ ቻናሉን በጣም ያሳድጋልና ሳታቋርጡ ግዜ ኮሜንት ምጽፉልኝ ቤተሰቦቼ ከልቤ ነው ማመሰግናችሁ። ለዚህ ያግሎት መስፋት ትልቅ እገዛ እንዳደረጋችሁልኝ መለከታሉ። እግዚአብሔር ይባርካችሁ። ብርቃት እንደሚደርሳችሁ አምናለሁ። ላይክ ምታደርጉም እንዲሁ እግዚአብሔር ይባርካችሁ። በጣም ትልቅ ጥቅም ስላለው በማድረጋችሁ በደንብ ይህንን ቻናል ለማሳደግ አግዞናል። እግዚአብሔር ይስጥልኝ። በጣም ትልቅ ስራ ነው የሰራችሁልኝ። ዘመናችሁን ሁሉ እግዚአብሔር ይባርክ። አዲስ መጪዎችንም እንዲሁ እንኳን ደህና መጣችሁ ላለው ጸጋው ይደግፋችሁ ምሕረቱ ለእናንተና ለልጆቻችሁ ይብዛ እላለሁ። እንግዲህ ባለፈው በአንድ ትምህርት ላይ ስለ ህፃናት ልጆችን ስለማሳደግ አንዳንድ ሐሳቦችን አንስቼላችሁ በሰፊው እንነጋገራለን ብዬ ነበር የተለያየ ነው። ሰሞኑን እግዚአብሔር ረድቶኝ ወደ ባህር ዳር ወደ ክፍለ ሀገር ሰሜን ሄጄ ነበርና የሄድኩበት ምክንያት እኔና ባለቤቴ ካለው ልጆች ተጨማሪ ህፃናት ወድቀው መንገድ ቢገኙ እናት አባት የሌላቸው ሰዎች ጥሏቸው ፖሊስ አንስቶ ወላጅ የሚፈልግላቸውን ህፃናት ከነሱ ውስጥ ያው በህጋዊ መንገድ አንድ ልጅ ለመውሰድ አንዲት ቆንጆ ልጅ ህፃን ልጅ አግኝተን የስምንት ወር ልጅ እሷን ለመውሰድ ነበር ሄድነው። እግዚአብሔር መንገዳችንን አቃንቶልን ሄደን መተናል። እንግዲህ ይህንን የምነግራችሁ እወቁልኝ ለማለት አይደለም፣ የውኙኝም ልላችሁ አይደለም። ግን እዛ በሄድኩበት ተቋሙን የሚያገለግሉ የተቋሙ ሰራተኞችን አናግሬያቸው ነበር። ምን ልደግፋችሁ፣ ምን ላግዛችሁ፣ እኔና ቤቴ ባለቤቴ ምን እናግዛችሁ፣ ምን እንስጣችሁ፣ ዳይፐር ትፈልጋላችሁ፣ ወተት ትፈልጋላችሁ ልል ነው። ምክንያቱም ትልቅ ተቋም ነው፣ ትልቅ ድርጅት ነው። ግሬስ ይባላል። በብዙ ብዙ ህጻናት አሉ በውስጡ። በኦቲዝም ችግር ያሉ ልጆች እንደዚሁ እነሱን እየተንከባከቡ ያሳድጋሉ። ደግሞ የከተማ የድሃ ልጆች እናቶች ሲሰሩ ጉልት ሲነግዱ ጽራት ሲሰሩ ልጆቻቸውን መተያ ቦታ ስለሚያጡ እነሱን ልጆቻቸውን ተቀብለው እንዲያስተማሩ ያውሏቸዋል፣ እንደ ዴኬር ያደርጉላቸዋል። ደግሞ የወደቁ ልጆችን ለብቻ እንግዲህ ከአምስት ቀን ጀምሮ ልጆችን አንስተው እየተንከባከቡ ሞች ተቀጥረው በሚችሉት አቅም ወላጅ እስኪመጣ ድረስ ያሳድጋሉ። ወላጅ የሚወስዳቸው አተው የቀሩ ደግሞ ልጆች ካሉ እነሱን ወደ ትምህርት ቤት ይዛት ነው የተሰርተው እዚያ ያስገባሉ። ብቻ እንዲህ አይነት ስራ የሚሰሩ የተባረኩ ሰዎች ናቸው። እና ምንድን ነው የምንደግፋችሁ ስላቸው ምን አለኝ የስራው ኃላፊ፣ እናንተ ለእኛ 1 ሚሊዮን ብር ለምናችሁ ብታመጡልን ምንም ጥቅም የለው፣ ግን ለእኛ ትልቁ ደስታችን ትልቁ ስኬታችን እነዚህን ትንሽ አልጋ ላይ ተኝተው ጡት ሲጠቡ የሚሉ ልጆችን ከአንድ እናት ከአንድ አባት ጋር ብታገናኙልኝ ትልቁ ስራ እሱ ነው። በቃ ለእኛ ትልቁ እርካታ እሱ ነው። እና ቀሲስ አለኝ፣ አንተ እናት የሌለው አባት የሌለው አጎት አክስት የሌለው የአክስት ልጅ አጎት ልጅ የሌለው ሰው አይተህ ታውቃለህ አለኝ።
ይሄን ጥያቄ መመለስ አልቻልኩ። እንትን ባለፈው ነግሬያችኋለሁ እንዲህ አይነት ልጅ አይቻላቅም እንዲህ አይነት ሰው ገጥሞኝ አያውቅም። እንዲህ አይነት ሰው ሆነው ነው የሚያድጉት። እነዚህ ልጆች ውጪ ሲወጡ ከአለሙ ጋር ከአለሙ ስርዓት ጋር አብሮ መኖር ይከብዳቸዋል፣ ግራ ይገባቸዋል። በጣም የተጎዳ የተጠቃ ስነ ልቦና ይዟቸው ይዘው ያድጋሉ። እነዚህ ልጆች ያቀፈ የሚሰማቸው የሚተነፍስባቸው አባትህ ነኝ የሚላቸው እናትህ ነኝ የሚላቸው አክስትሽ አጎትሽ ነኝ የሚላቸው ግን ልጅ ቢያገኙ በቃ የእግዚአብሔርን ስራ የሰራችሁት ያን ጊዜ ነው ያሉ እና ቤተሰቦች ከእናንተ ጋር የምነጋገረው በተለይ ኢትዮጵያ ያላችሁ ኢትዮጵያ ውስጥ ብዙ ሰሚዎች እንዳላችሁ እናውቃለሁ። ኢትዮጵያ ውስጥ የምትኖሩ ውጭ ሀገር ያላችሁ ምናልባት ኢትዮጵያ ውስጥ ያሉ ዘመዶቻችሁ እንደዚህ ልጆች የሚፈልጉ ካሉ እንዲህ አይነት የተባረከ ስራ የመስራት መንፈሳዊና የእምነት ልምምድ ውስጥ መግባት አለብን። እኛ ክርስቲያኖች ኖረን አንድ ልጅ አውሬ ሊበላው አይገባም። ምንድን የነገሩን አንደኛው ጻል ልጅ ጫካ ውስጥ ለውት ጫካ ውስጥ አድሮ አውሬ ጭንቅላቱን ቦጭቆት እያለቀሰ ነው የነካለት። እግዚአብሔር ትረፍ ሲለው ሙሉ ሰውነቱን አልበላው። ያንን ጻል ልጅ አምጥቶ ሰጥቷቸው ያንን ጻል ልጅ እንደገና ሰውነቱ ስጋ ወስደው አስቆርጠው ወስደው ጭንቅላቱ ላይ ሰርጀሪ አሰርተው አትርፈውታል፣ አሳድገውታል። አንድ ጻል ልጅ ደግሞ በውስጥ ወጻን እንደዚህ መንገል ላይ በውስጥ ለውት ዘሊቱን ሙሉ ቅዝቃዜ ወድቆበት በረዶ በቃ በረዶ ሆኖ አግኝተውት ያንን ልጅ አንስተው ሆዳቸው ውስጥ ሙቀት ውስጥ ጨምረው ሐኪም ቤት ወስደው አሳከመው አድነው ያንን ልጅ አትርፈውታል። ይህን ስራ መስራት ያለበት ማን ነው? ይህ ስራ የማን ነው? እስቲ ንገሩኝ ክርስቲያን ቤተሰቦች። አሁን ሰሞኑን ስንዘክረው ስናከብረው የኖር ነው በዓል የጌታችን የፍቅር ስራ የፍቅር ቁስል ነው ስናይ ነበር ነው የፍቅር ደም መስቀል ላይ ሲወርድ አይተናል። የሚወደደው እንደዚህ እንደሆነ አስተምሮናል። ሰው የሚወደደው ፍቅር ምን እንደሆነ አሳይቶናል። ራቁቱን ልብሱን ሳይቀር ሰጥቶን ራቁቱን ባዶውን አሰናብተን ባዶውን ሲቀድረስ ወዶናል። ምንድን ነው የዚህ ጌታ ተከታይ የዚህ ጌታ አማኝ የሆነ ሰው ምን አይነት ልብ ነው ሊኖረው የሚገባው? ምን አይነት ልብ? እንዴት እኛ በሞቀ ቤት ተኝተን ሕፃን ልጅ እናት ጥላው አውሬ ሲግጠም ያድራል? እንዴት በውስጥ ያድራል? እሺ ይህን ሕፃን ልጅ ምንም የማያውቅ ሕፃን ልጅ እንዴት ብሎ ነው አልጋ ላይ ተኝቶ ሳይታቀፍ ሳይሳም የሚያድገው? መቼም ምንላ ለእግዚአብሔር ቃል ብዙ የተቀበለ ብዙ ይጠበቅበታል ይላል። እኛ ክርስቲያኖች ብዙ ተቀበለናል። መፍራት የለባችሁ። ዛሬ እኔ ትክክለኛውና ቁርጥ ነገር ነው ልነግራችሁ የምፈልገው። ብዙ ሰዎች ሕፃናቶች ልጆች አንስተን ብናሳድግ የሰው ልጅ የሰው ነው ይተውኛል ብለው ያስባሉ። እስቲ ንገሩኝ ቢተውንስ ምን ያደርግልናል? እኛ ጠቅመ ነው አሳድገ ነው አስተምረ ነው አንድ ጻል ስትወስዱ ፍርድ ቤት ነው የሚሰጣችሁ። ፍርድ ቤት እስከ 18 ዓመት ድረስ የእናንተ ልጅ መሆኑን መስክሮ ነው የሚሰጣችሁ። ማንንም ከጃችሁ አስቶ የሚያነሳ 18 ዓመት ከሞላው በኋላ ምንም መሆን ይችላል። ከፈለጋል ፈልጋችሁም ብሎ ይሄድ ካለ ግን አይልም። ሰማያ ያሳደከው ልጅህ አቅፋ ያሳደከው ልጅህ እናት የሆንከው ልጅህ እንደዛ አይልም። እንደውም የወለደችው እናቱን የጣለችው እናቱን ሲያገኛት የሚናገራት በአብዛኛው ጥናት ላይ ታችሁ ሊሆን ይችላል። እኔ ብዙ ጥናቶችን አንብቤያለሁ። እናቴ አልወድሽም ብሏት ነው የሚመጣው ወደ አሳደጉት ወላጆች። እና 18 ዓመት ሙሉ ፍቅር ሰጥተሽው ማንንም ልጅ አይክድ ማንንም። ምን ማለት ነው መካደስ ማለት? እግዚአብሔር ያባርከንም እኛ በሱ እጅ ልንጦር ነው የምንረዳው። እግዚአብሔር እኮ ባራኪ ነው፣ እንዲህ አይነት ቅን ሰዎችን ይባርካል። ልጆቻችሁ ከልጆቻችሁ ማትቀበሉ አርጎ ያኖራል። እኛ እኮ የፍቅርን ስራ ደፍረን ስለማንሰራ እኮ ነው ድሆች ምንሆነው። ፍቅር እኮ ባልጸጋ ያደርጋል።
ትቶኝ ሄዳል የሰው ልጅ የሰው ነው ብለን አስቀድመን ሰይጣን ይሄንን ነገር ሰርቶብናል አስቀድሞ ዘክቶብናል ይወላችሁ እግዚአብሔር ልጆች እንኳን እኛ ክርስቶስን ያየን ክርስቲያኖች አይደለም በጣዖት ታመልክ የነበረች የፈርዖን ልጅ ነብዩ ሙሴን አንስታ አሳድጋለች እንኳን እኛ ማለት ነው እግዚአብሔርን ማጣቀዋ ሴት በርህራዬ ከባህር ላይ አንድ ጣልጭ አሳድጋ ትልቅ እግዚአብሔር ነብይን አገልግላለች እናቶና እግዚአብሔር ከረዳ አይደለም እኛ ክርስቲያኖች ያላመኑት እንኳን እንደዚህ ያደርጋሉ ተኩላዎች ልጆችን ያሳድጋሉ ሰዎችን ያሳድጋሉ ያጠቡ ፍቅር እኮ ይህን ያህል ጉልበት አለው አንበሶች እኮ የሚዳቆችንና የድኩላዎችን ግልገሎች ያጠቡ ያሳድጋሉ እኮ እንኳን እኛ እንኳን ሰዎች እንኳን እኛ የኛ ልብ ከነዚህ እንስሶች ከፍ ብሎ መቀመጥ አለበት እና ብዙ ሰዎች የሚያስቡት እኔ ልጄ እንደዛ ሆኖ ትቶኝ ይሄዳል በፍጹም በፍቅር ውስጥ ኪሳራ የሚባል ነገር የለም ይሄ ማመን አለባችሁ በፍጹም በፍጹም የሚሄድ የሚሄድ የወለድክሽውም ልጅሽ ወንዱም ሴቷም በጋብቻ ቤቱን ለቀውታል በቃ ማንንም ለዘላለም ቤት ውስጥ የሚቀመጥላት የለም ፍቅር ደግሞ በመጥራት አይሰራ ይሄንን ያረግልኛልና ላርግለት የሚባል ነገር የለም በፍቅር ውስጥ ፍቅር ሻማ መሆን ነው መብራት ነው መቅለጥ ነው መኖር ማለፍ ነው በክርስቶስ የተማነው ፍቅር ይሄ ነው ፍቅር ክርስቶስ ከኛ ምንም ነገር አልተቀበለ እስከመጨረሻው የሚቀበለው ከኛ ከፉ ነገር ነበር ጦር ነበር የምንሰጠው ሐሞት ነበር የሰጠነው መስቀል ነው የሰጠነው እየተፋንበት እየሰደብነው ነው የሞተው ከሰው ሳይቀበል ግን በርቷል ለሰው መድኃኒት ፈውስና ምግብ ሆኖ ነው የሞተው ፍቅር ይሄ ነው እና የሰው ልጅ የሰው ነው ብለን የምናስብ ክርስቲያኖች አሰባችን በመጽሐፍ ቅዱስ ልክ መሆናል የማንም ሰው ልጅ ያንተ ልጅ ያንተ ልጅ መሆን ይችላል ብቻ ንጹህ ፍቅር መስጠት ብቻ ነው እናት አባቱ ጋር በሄድስ ደሞ ብለን እናስባለን ምን ችግር አለ በሄድ ከፈለገ ይሄድ አልቅም እኮ ፍቅር እኮ በቂ እኮ ነው አንቺ ያን ጊዜ እህቴ ምትኮሪ ምትኮራብሽ እናቱ ትሆኛለሽ እናቱን ቢያገኛት በፍጹም አንቺና እናቱን አቆሞ እኩል አይመለክ ሁሌ ባንቺ ነው የሚመካ ሁሌ አንቺ ነው የሚወደው አንቺ ነሽ ያሳደግሽው ሳምሽው አንቺ ነሽ እናቱንም ቢያገኛት ነው ማለት እንደዚህ አይነት ባልቀደም ነግራቸዋለሁ በብዙ ጥናት ውስጥ ብዙ ልጆች በዚህ መንገድ አድርገው ያሳደጓቸው እናቶቻቸው የበለጠ ወደዋቸዋል ወላጆቻቸው ሲያገኙ የበለጠ እንግዲህ ክርስቲያኖች ቤተሰቦቼ እኛ ብዙ ስራ እንዳለብን ነው የሚያሳየው እናንተን ደግሞ ነው ስለመተማመንባችሁ እግዚአብሔር ጋር እተማመናለሁ ብዙ ሰዎች ስትራዱዋቸዋል ብዙ ስታረጓቸዋል እኛ ህዝብ ኢትዮጵያውያን እኛ ኢትዮጵያውያን የሚያሳየን ያጣ ነው እኛ ክርስቲያኖች የሚያሳየን ያጣ ነው አቅጣጫ የሚሰጠን ያጣ ነው እንጂ ጽድቁ አልቀረብን በጣም ደግጎሽ ነው ስንት እናቶች እኮ በየመንደሩ ስንት ልጆችን እኮ ተሳድጉ ነው ይኖሩት በአንድ ማዕድ ልጆቻቸው ሁሉ ልጆቻቸው የሰፈልጅ ያበሉ ያሳደጉ ይኖሩ ስንት እናቶች ያሳደጉነን ምን ይከብዳል እምንጥለው በየቀኑ ምን ጥለው ነገር ስንት ጻን ያሳድጋል በእውነት እንደምነግራችሁ ስንት በየቀኑ እየገዛን ምን ጥለው መጫወቻ ምን ገዛው ሸቀጥ ስንት ጻን ያሳድጋል ያሁኑ ዘመን ልጅ ደግሞ እንጀራ ይበላም ተቃላችሁ በላተኛ ልጅ እኮ አይደለም ያለው ፍቅር ነው የሚፈልጉ ስትሰማው በመሳም የሚያርግ ልጅ እኮ ነው ያለው በአሁኑ ዘመን በመታቀፍ እወድሃለሁ በለኝ ይላል በዛ ቃል በዛ ፍቅር በሰዓት ፋፍቶ የሚያርግ ልጆች ናቸው ያሉት እንጂ እንጀራ የሚመገቡ ያን ያህል አሳሳቢ ሰዎች አይደሉም እግዚአብሔር በሚሰጠው በረከት ውስጥ የሚያድጉ ናቸው እነዚህ ልጆች እግዚአብሔር ደግሞ ለእያንዳንዱ በረከትን ይዞ ይመጣል በምታደርጉት ልክ ከእናንተ ጋር አብሮ ይቆማል መድኃኒዓለም ሰው
የዘራውን ያንኑ ስለሚያጭድ በዘራችሁት ፍቅር ልክ የምታጭዱት ነገር ይኖራችኋል። ዘራችሁ በፍጹም አይራብ። እንጀራ ማተለምን ምን አርጋችሁ? ይሄ ነው እውነቱ። ስለዚህ ቤተሰብ ያላችሁ፣ ስራ ያላችሁ፣ ልጆች ያላችሁ፣ ልጆች የሌላችሁ እስቲ አስቡበት፣ ተነጋገሩ። እዛ ሂጂ በትንንሽ አልጋዎች ላይ ተኝተው ያዩዋቸው ልጆች በጣም በጣም ሊዳን ይረብሻሉ። ስንት ክርስቲያን ስንት የሞላ ቤት በፍትፍትና በወተት የሞላ ቤት ይያለ እነዚህ ልጆች አለ ወላጅ የወላጅ ያለ ብሎ ሲጠብቁ ስታዩ በጣም በጣም ልብ ይነካል። እናንተ ያላችሁ እኛ ያለን ኢየሱስ ክርስቶስ ሕፃን አልጋ ላይ ተኝቶ ይጠብቃችሁ ነው። የነውቁ ይጠብቃችሁ ነው። ሂዱና አቅፋችሁ ሳሙት። አቅፋችሁ ቤታችሁ አስገቡት። ምታምኑኝ አድርጉት። የዕብራውያን ጻፊ ምንድነው የሚነግረን? እንግዶችን መቀበል እንዳትረሱ። አንዳንዶች ሳያውቁ መላእክትን ቅዱሳንን እንግዶች አድርገው ተቀብለዋል። አታውቁም። ምትቀበሉት ከምታሳድጉት ልጅ እቤታችሁ ዘው የሚመጣውን በረከት አታውቁም። በፍጹም አታውቁም። በፍጹም አታውቁም። አዲስ አበባ ማቃቸው ቤተሰቦች አሉና ባልና ሚስት ናቸው። 9 ዓመት አልወለዱ። መውለድ አቃታቸው። መውለድ አልቻሉም። በቃ ለምንኛ ልጅ ነው ለምን ብለው ያው ሄደው ሕፃናቶችን ከሚሰጡ ተቋም ወስደው ልጅ አመጡ። ሳይመጡ ያመጡት ደግሞ ወንድ ልጅ ነው። የሚገርማችሁ ወንዶች ልጆችን ብዙ አይወስዷቸውም። አሁን ያሉ ወላጆች ደግሞ ብዙ ጊዜ ወንዶችን ይፈራሉ። ሴትም ወንድም ሁሉም ሰውን እግዚአብሔር ልጅ ነው። ሁሉም ሕፃን እኩል ነው፣ እንደምታውቁት እኩል ነው። በቃ እና ሲያዩ እነዚህ ሰዎች ወንዶች ናቸው ወሳጅ የሌላቸው እና እስቲ ወንዱን እንውሰድ ብለው ይዘው ወሰዱ። ለምን? እነሱ መውለድ ስላቃታቸው ሐኪምም አትወሉም ስላላቸው ደስ አላቸው። ሰውነታቸው በቃ ተረጋጋ። ልጅ አገኙ። 2 ዓመት ሆነ ማለት ነው። 10 ዓመት ሆናቸው። በ8ኛ ዓመታቸው ነበር የወሰዱት። 10 ዓመት በኋላ ሴትየዋ ጸነሰች። ሐኪም ቤት ሄዳ ስትመረመር ልጅ መጸነሷ ተነገራት። እግዚአብሔር ምሕረት አድርጎላት ወንድ ልጅ ወለደች። ተጨማሪ እንደገና 2ኛ ሴት ልጅ ወለደች። 3 ልጆች ወልደዋል እነዛ ሰዎች። እግዚአብሔር በዛ ጻል ልጅ ስላታመኑለት ስላመኑት ሰው ማጸናቸው ወስፈጠረላቸው። አይወልዱም የተባሉ ሰዎች ወልደው ታየ። ፍቅር ትልቅ ኃይል ነው። ከዚህ ቀደም ተመረናል። በዓለም ላይ ትልቁ ኃይል ፍቅር ነው። ማጸነን የሚያለበልብ ፍቅር ነው። ቤትን በበረከት የሚሞላ ፍቅር ነው። ኑሮን የሚያቃና የሚያደርገው ፍቅር ነው። ሰው በተቃራኒው ሲኖር ሁሉ ጊዜ እንደከሰረ በጥላቻ በስስት በንፍገት የሚያደርሰው ሁልጊዜ በጉለት ነው የሚኖረው። እና እኔ ይህንን አይቻሉ። እንግዲህ እናንተም በየቤታችሁ የምታዩቸው ብዙ ነገሮች፣ ታሪኮች ይኖራሉ። በጣም ብዙ ታሪኮች እና ፍቅርን ሰጥቶ መክሰር ስለሌለ በፍጹም እንዳትጎድሉ። በዚያ ነገር አይታችኋት ይሆናል። አንዲት እህቴ ዩቲዩብ ላይ አይቻታለሁ ነው የምትሰራው የመንግስት ስራ ነው። ባሏ መንግስት ሰራተኛ ነው። ምትኖረው ኮንዶሚኒየም ውስጥ ነው። ለምንድን ነው ልጅ ማላሳድገው እኔ? እና ልጆች አሏት፣ ለልጆች አሏት እዳ አለብኝ ብላ ተነስታ ሄደች። አሳዳጊዎች ጋር የጠየቀቻቸው ማንም የማይፈልገው ሊሰጡኝ ብላ ነው። ማንም የማይፈልገው ማንም የማይፈልገው ልጅ ማለት እዛ ተቋም ውስጥ እግሮቹና እጆቹ ሽባ ሆኖ የተኛ ጻን ልጅ አለ። አንደኛው ደግሞ ጻን ደግሞ እግሩ ክብ የሆነ አጥንቶ ተበላሽ ተጣሙ። እነዚህ ልጆች ናቸው ያሉት እኛ ጋር። የትኛውን ትወስጃለሽ አሏት። ስታይ 2 ልጆች ናቸው ማንም የማይፈልጋቸው። ሲጫወቱ አልጋ ላይ ስትነግረን፣ አልጋ ላይ ሲጫወቱ መሄድ ስለማይችሉ ህፃናት ወገባቸው ላይ የቆሙ ነው የሚጫወቱት። መቆም ስለማይችሉ እነዚህ ልጆች አምጡ ብላ እነዚህ ልጆች ወሰደች። ባሏ ጋር ተስማምታ አንድ መራመድ የማይችል ሽባ የሆነ አንዱ ደግሞ እግሩ ክብ የሆነ ሱሪ የማይለብስ ዳይፐር ብቻ የሚያደርግ ሱሪ እንዳይለብስ እግሩ የማይመች ወሰደች። ቤቱ አሳደገች።
መዳን ያለም በቃል ኪዳኑ የዛን ክብ እግር የክቡን እግር ልጅ እግር ቀጥ አድርጎ አስተካከለላት። አንድ ቀን ሶፋ ላይ ተኝቶ ጸሎት ጸልያ ተነስተ ተቀምጣ ሶፋ ላይ ቁጭ ብሎ ያኛው በሽተኛው ሽባ የነበረው ልጅ ብድግ ብሎ ከሶፋው ላይ መናገር ጀመረ። እግሩ ተፈቶ መናቀሉ ተፈቶ ጤነኛ ሆነ። እቺ ልጅ አሁን በየአዲስ አበባ በየመንገዱ ላይ ባለ ቢልቦርድ ላይ ተለጥፋለች። ልጆቿን አቅፋ ምሳሌ ሆነ። ሁለት ልጆች እንደገና ተጨማሪ በኮቪድ ምክንያት ሶስተኛ ጻል ልጅ አምጥታ አምስት ልጆች ተሳድጋለች። የመንግስት ሰራተኛ ናት። ገንዘብ ልብ ነው፣ እምነት ነው። ገንዘብ ገቢ አይደለም፣ የቤት ስፋት አይደለም፣ ልብ ነው፣ እምነት ነው። እምነት ትልቅ ትንሽ ልብ ይበቃዋል። ልብ ካለ ምንም ነገር አለ። ቤተሰቦች ምንም ነገር ታምራት አለ፣ በረከት አለ። አስቡበት። መኖር ያለብን እንደ መልአክ ነው፣ እንደ ክርስቶስ ነው። ክርስትናችን በዛ ልክ ማደግ አለበት። ውጭ አገር ብትኖሩ ሰዎች እንዴት ሐሳብ ያላቸውን ቤተሰቦቻችሁን እየደገፋችሁ አበረታቱ። አሁን ኢትዮጵያ መንግስት ወደ ውጭ አገር ልጆች እንዳይወጡ ከልክሏል፣ ለኢትዮጵያውያንም ለነጮችም ከልክሏል። ስለዚህ ኢትዮጵያ ላሉ ሰዎች ድጋፍ መስጠት ያስፈልጋል። ስንት ልጆች አሉ፣ ቤተሰቦች አሉ፣ ልጆች ሳይወሉ የሚጨነቁ እነሱ ሄዶ መምጣት አለበት። እነዚያን የመሳሰሉ ህጻናት፣ እነዚያን የመሳሰሉ ኬክ የመሰሉ ህጻናት ማየት ነው ማመን የሚባለው እውነት ነው። እዛ ስታዩቸው ምን እንደሚመሳሰሉ ልጆቹ ግን ወላጅ አጥተው ከአውሬ ተርፈው ምን ይመሳሰላሉ መሰላችሁ? እኛ ቤት ደግሞ ገብተው ሲመገቡ ፍፍቱን ሲበሉ ሲድሃሙን ሲበሉ ወተቱን ሲጠጡ ነው በአንዴ ነው የሚያምሩት። እንዴት ብለን ነው እኛ እነዚህ ልጆች ምን ንረሳው? ምን ኖርን ታዲያ እነዚህ እንድረስተን? እንዳትሞኙ ክርስቲያኖች፣ ስለ በረከታችሁ ነው የምናገረው። ስለ በረከታችሁ። በረከት ባልታሰበ ቦታ ነው የሚገኘው፣ እወቁ። ካልታሰበ ቦታ አስቴር የተባለችው ሴት ያሳደገ መርዶክዮስ ልጁ አይደለች። አሳድጎ በኋላ አስቴር የተገ ስትሆን መርዶክዮስ ባለሟል፣ የንጉሥ ባለሟል ነው የሆነው። ቀን ቆጥሮ እግዚአብሔር በዛ ይከፍለናል። አናቀውም። በብዙ ክብር ነው የሚሾመን፣ ግን ግድ የለም ክብሩ የሚቅርብን። ፍቅር ግን ትልቅ ክብር ነው። ልጆች መሳም አለባቸው፣ መታቀፍ አለባቸው፣ ሽኮኮ መባል አለባቸው፣ መጫወት መሳቅ አለባቸው፣ አባዬ ብለው መጠራት አለባቸው። ስለዚህ በደንብ ይዩት ነው። እኛ ክርስቲያኖች ነን። ይህን ነገር በደንብ ይዩት ቤተሰቦች፣ በደንብ ይዩት። እርስ በሳችሁ ብትዋደዱ ደቀ መዛሙርቴ ትባላላችሁ ብሎ ጌታ ኢየሱስ ክርስቶስ የነገረን ይህን ነው። ፍቅር ይሄ ነው። በቃ ፍቅር በትክክል አካል ገዝፎ ሲመጣ የገዛ ልጆቻችንን ብንወድ የተፈጥሮ ሕግ ነው አይደለም? እኛ በጎችና ፍየሎች ይህን ያደርጋሉ። ነገር ግን እንደ ክርስቶስ የማይመለከተንን አንስተን የእኛ ስናደርግ ስንወድ ግን ጽድቅ ነው። ጻድቅ ደግሞ ሲራብ ዘሩ ምህር ሲለምን አይተናነቅ። በደንብ አስቡበት። ይህንን ለማድረግ ቀላል ነው፣ ብዙ ከባድ ነገር አይደለም። ጤንነታችሁን ትመረመራላችሁ። ከ60 ዓመት በታች እድሜ ባለቤት መሆን አለባችሁ። ማስተዳደር የምትችሉበት መጠነኛ ገቢ ያስፈልጋችኋል። ይህን ካሟላችሁ በኋላ ትሄዳላችሁ ፍርድ ቤት። ያ ሊቆማል። ጉዳያችሁን ታስረዳላችሁ። ልጃችሁን ትወስዱ ይፈቅድላችኋል ማለት ነው። እና ፍላጎት ያላችሁ ካላችሁ አማክሩኝ። እነዛን ሰዎች ያገናኛችኋል። 0911 40 1380 ስልኬ ነው። ዋትሳፕ፣ ቴሌግራም ላይ ቫይበር ላይ ያለው ምልክት አድርጉልኝ። ስልክን ስራ ለመስራት ትፈሩ። እግዚአብሔር ያበርታችሁ ቤተሰቦቼ። አምናለሁ ብዙ ቅዱሳን እንዳሉ፣ ብዙ መልካም ልብ ያላችሁ ሰዎች እንዳሉ አምናለሁ። ሰላም አምሹ። ክርስቶስ በእውነት ተነስቷል። ቄስ አሸናፊ ገ/ማርያም ነኝ።